ሚሊኒየም አዳራሽ እየተዘጋጀ ያለ ጉባኤ ከሀገር ውስጥ ማርፎ በሀገር አቀፍ በሆነው ማህበራት ነው እየተዘጋጀ ያለውና ዓለም አቀፍ የሆኑ ማህበራት ይሄንን አስበው ለእናንተ ለተዋህዶ ልጆች ተሰባስባችሁ ለቤተ ክርስቲያናችሁ አገልግሎት እንድትሰጡ ነው። በየቤታችን ሆነን ስለ ቤተ ክርስቲያናችን ጉድለት፣ ስለ ክርስቲያኖቻችን ህዝቦቻችን መጎዳት ሁሉ እናስባለን። ግን በስብሰባችን ሆነን ቅድምም እንደተነገረው እነሱንም ጭምር የምናስብበት ነው የሚሆነው። ቀሪ ፕሮጀክቶች አሉ። በጅማ ሀገረ ስብከት ብዙ ስራ ተሰርቶ ቀሪ ፕሮጀክቶች አሉ፣ አመታት ያስቆጠሩ። ስለዚህ እነዚህን ብናከናውን እናንተም እንኳ ገጠሪቷ ቤተ ክርስቲያን ሄዳችሁ መጎብኘት ባትችሉም በምትሰጧት ደቃቅ ሳንቲም አብያተ ክርስቲያናቱን ገጠር አብያተ ክርስቲያናቱን ጎበኛችሁ ማለት ነውና የቤተ ክርስቲያናችን ልጆች በዚሁ ጉባኤ ለቤተ ክርስቲያናችን ስንል አሁን ጉባኤ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጉባኤ ነው። ይሄ ጉባኤ ማህበራቱ ያዘጋጁት ያስቡት እንጂ የቤተ ክርስቲያናችን ጉባኤ ነው። ጠንከር ብሎ ብዙ መልእክት ተላልፎለት ህዝቡም ባለፈው እንደነበረው ጉባኤ አዳራሹ ተጨናንቆ ሞልቶ ህብረታችን ተጠናክሮ ቢታይ በቤተ ክርስቲያናችን ዙሪያ ሊሰነዝር ያሰበው ሁሉ በህብረታችን መጠናከር በዛው አስቦ ሊቀር ይችላል። ስለዚህ የቤተ ክርስቲያናችን ልጆች አደራ ነው የምንላችሁ። ፕሮግራም ቢኖር ምን ቢኖር ከዚህ የበለጠ ፕሮግራም ከዚህ የበለጠ ስራ አገልግሎት የለምና በዚች ቀን ታይሳስ ሁለት ሁላችንም ተሰባስበን እዛ እንድንገኝ ነው። ብፁዓን አባቶችም እዚሁ አካባቢ ያሉት ሁሉ በሙሉ ይገኛሉ። ከዚህ በላይ ጉባኤ የለም። ከተቻለ ቅዱስ ፓትርያርኩም ይገኛሉ። ቅዱስ ፓትርያርኩም ያሉበት ጉባኤ ነው የሚሆነው ይሄ ጉባኤ። የቅዱስ ሲኖዶስ ጸሐፊ አሉ፣ ጠቅላይ ስራ አስኪያጁ አሉ፣ የስብከተ ወንጌሉ ኃላፊ ብፁዕ አቡነ ማርቆስም አሉ፣ ሌሎቻችን ሁሉ እንገኛለንና በዚሁ ጉባኤ አብረን እግዚአብሔርን አመስግነን ጉዳት የደረሰባቸው ወገኖቻችን ሕይወታቸው የሰጡ ለቤተ ክርስቲያን እኛ የሆነ ነገር እንስጥ ነው እያልን ያለ ነው። እነሱ ግን መተኪያ የሌለው ሕይወታቸው ሰጥተው በእሳት ተቃጥለው ያለፉ ወገኖቻችን በእጅጉ ብዙዎች ናቸው። ወገኖቻችን በሰማዕትነት ያለፉ ወገኖቻችን ሁሉ በዛ ቀን የምናስብበት ቀን ነው የሚሆነው። ጉባኤው የምናስብበት ቀን ይሆናልና አደራ ነው የምንላችሁ። በዚሁ ተገኝተን ሁላችንንም በአባቶች ደረጃ ያለነውንም በወጣትነቱም ሁላችሁንም በተለያየ እድሜ ያላችሁ ወገኖቻችን በዚች ቀን እግዚአብሔር ባርኮ ቀድሶ ሰጥቶናልና እቺ ቀን እንጠቀምባት። እዛው ተገኝተን የበረከት ባለቤቶች ሆነን እንድንመለስ ፈቃዱ ይሁንልን። በረከተ ሥጋ በረከተ ነፍስ ያድልልን። Thank you.